ሰላም ተመልካቾቼ፣ አቤል ብርሃኑ የወይኗ ልጅ ነኝ። ዛሬ የእናቶች ቀን ነው። ያለሁት ደግሞ ፊሶን ሪል ስቴት ነው። የእናቶች ቀንን አስመልክቶ ፊሶን ሪል ስቴት 85% ባጠናቀቃቸው አፓርትመንቶቹ ላይ አዝናኝ ውድድር ለእናቶች አዘጋጅቷል። እናቶች ቀለም በመቀባት የሚወዳደሩ ይሆናል። ያሸነፈ ደግሞ አንደኛ ለወጣ 50,000 ብር፣ ሁለተኛ ለወጣ 25,000 ብር፣ ሶስተኛ ለወጣው ደግሞ 10,000 ብር ይሸለማሉ ማለት ነው። የውድድሩ ተሳታፊ የሚሆኑት 3 እናቶች እያንዳንዳቸው 6 ካሬ የሆነ የሚቀቡት ግድግዳ የተሰጣቸው ሲሆን የውድድሩን መስፈርት ከተሰጣችሁ ቀለም ኢፌክቲቭሊ ቦታው ላይ በስነስርዓት ያለ ብክነት መቀባት ፍጥነት ጥራት ይሆናል ማለት ነው። ለዚህም ትክክለኛውን ሰዓት እንይዛለን። ለሁላችሁም መልካም እድል እመኛለሁኝ። በድጋሚ መልካም የእናቶች ቀን። ውድድሩን ለመጀመር ተዘጋጁ። 1 2 3 እንኳን አብሮ አደረሰን። ስሜ ሀገሬ ጌትነት እባላለሁ። ስሜ ዘለቃሽ ጥላ ይባላለሁ። ስሜ ሰላም ፈለቀ ይባላል። እድሜ 56፣ የሰባት ልጆች እናት ነኝ። የሁለት ወንድ ልጆች እና የአንድ ሴት ልጅ እናት ነኝ። አያትም ሆኛለሁ። የአንድ ሴት ልጅ አያት ነኝ። እድሜ 46፣ የሁለት ልጆች እናት ነኝ። የእናቶችን ቀን በማስመልከት ቀለም እንድንቀባ ነው እናቶችን ግብዣ የተደረገልን ወይም እዚህ ጋር እንድንገኝ ጥሪ ተደርጎልን የመጣ ነው። የኢንጂነሮች እናት ናችሁ እናንተ እናቶች ናችሁ። እስኪ የውጤታችሁን ፍሬ ዛሬ እዚህ ጋር ማግኘት አለባችሁ፣ ማየት አለባችሁ ብሎ በዚህ የእናቶችን ቀን አስመልክቶ እዚህ ጋር ስለጋበዘን እጅግ በጣም ደስተኛ ነው። እዚህ በመገኘቴ ደስ ብሎኛል። በጣም ቀብቼ አላቅም። ልጆቼ ሲቀቡ አያለሁ እንጂ ቀብቼ አላቅም። ቀለም ቀብቼ አላቅ፣ ግን ልጆቼ ሲቀቡ አያለሁ ቤት ውስጥ እና ያው እቃዎችን በማነሳሳት በማቀራረብ ምናምን እንጂ ቀለም ቀብቼ አላቅ። ከዚህ በፊት ቀለም ቀብቼ አላቅም። ውድድሩን በሚገባ አሸንፋለሁ እያስ ማሸንፍ ይመስለኛል። በእርግጠኝነት አሸንፋለሁ። እናቶቻችን ቀለም መቀባቱን እየተወዳደሩ ነው። እንግዲህ ማን ቀብቶ ያሸንፋል የምንመለከት ይሆናል። እስከዛ ግን እስኪ የፊሶን ሳይቶች ላይ ዞር ዞር እያልን ስለ ፊሶን ሪል ስቴት ጥቂት እንነጋገር። ስለ እናቶች ቀንም እንዲሁ ምንም እንኳን የእናትን ፍቅር የእናትን መስዋዕትነት እንዲሁም እናትነትን ለመግለጽ እንኳን ከዓመት ውስጥ አንድ ቀን ቀርቶ ሙሉ ዓመቱም አይበቃም ነበር። ነገር ግን በፈረንጆቹ ሁል ጊዜም ግንቦት ወራቸው ከገባ በሁለተኛው እሁድ በዓለም አቀፍ ደረጃ የእናቶች ቀን ይከበራል። ይህም ቀን በዓለም አቀፍ ደረጃ ስለ እናቶች የሚወራበት የእናቶች ውለታ የሚነገርበት ዕለት ነው። በዚህም እንግዲህ ይህ የእናቶች ቀን ለመጀመሪያ ጊዜ በዓለም አቀፍ ደረጃ እንዲከበር ውሳኔ የተላለፈው በአሜሪካ ነበር። በ1908 ዓመተ ምህረት ለመጀመሪያ ጊዜ እንደተከበረ የታሪክ ድርሳናት ያስረዳሉ። በነገራችን ላይ የእናቶች ቀን ለመጀመሪያ ጊዜ መከበር የጀመረው ጃርቪስ በተባለች አሜሪካዊት ሴት ለእናቷ አደባባይ ላይ ወጥታ ታሳየው የነበረው ፍቅር ኢምፕረስ ባደረጋቸው ሰዎች መነሻነት ነው። ከዚያ በኋላም ወደ አሜሪካ መንግስት ጉዳዩ አምርቶ የእናቶች ቀን ኦፊሻሊ እንዲከበር ውሳኔ የተላለፈው። ነገር ግን ይህ የእናቶች ቀን በዓለም አቀፍ ደረጃ እንዲከበር በአሜሪካ በ1908 ከመወሰኑ በፊት በግሪክና በሮም በጥንታዊ ጊዜም የእናቶች ቀን ይከበር እንደነበር የታሪክ ድርሳናት ይነግሩናል።
በነገራችን ላይ 85% ጥንቅቅ ብለው የተጠናቀቁት የፊሶን ሪል ስቴት የመኖሪያ መንደሮች በሽያጭ ላይ ናቸው። ጥቂት ቀርተዋል። አሁንም አንዱን የራሱ ያድርጉ። ፊሶን ሪል ስቴት ቤት ለሚገዙ ደንበኞቹ ፔመንት ፕላን ያመቻቸ ሲሆን በስድስት ጊዜ ክፍያ ክፍያችሁን መጨረስ ትችላላችሁ። 30% ዳውን ፔመንት በመጀመሪያው ክፍያ ለሚከፍሉ 5% ፊሶን ሪል ስቴት ቅናሽ አዘጋጅቷል። እንዲሁም 100% ለሚከፍሉ ደግሞ 10% ቅናሽ ማዘጋጀቱን ሲገልጽ በደስታ ነው። እናቶቻችሁን የምትወዱ የእናቶቻችሁ ፍቅር ውለታ ያለባችሁ ሁሉ ኮመንት ላይ እናቶቻችሁን ማወደስ ትችላላችሁ። በውድድሩ የተካፈሉ ሶስቱም እናቶች የተሰጣቸውን 66 ካሬ ግርግዳ በተለያየ ፍጥነት ቀብተው ጨርሰዋል። ውድድሩ ደግሞ ፍጥነትን ከጥራት ጋር በመሆኑ ዳኞች እንግዲህ የቀለም ቅቡን አይተው የራሳቸውን ውሳኔ ይሰጣሉ። መልካም እንግዲህ እስካሁን ጥሩ ቆይታ ነበርን። ጥሩ የውድድር ጊዜ እንዳሳለፍን አምናለሁኝ። ያው የውድድሩ መስፈር ጥራት፣ ፍጥነትና የተሰጣቸውን ቀለም በአግባቡ መጠቀም ነበረ። በዚህም መሰረት ስራቸውን አይተናል፣ ኢቫሉዌት አድርገናል። በዚህም መሰረት አወዳድረን አንደኛ፣ ሁለተኛ፣ ሶስተኛ ለማለት እንሞክራለን። እናቶቻችን ለእኛ ግን ሁሌም አንደኞቻችን ናቸው፣ አሸናፊዎቻችን ናቸው። ይሄ ግን በአጋጣሚ አንደኛ፣ ሁለተኛ፣ ሶስተኛ የምንልበት ግዴታ ስለሆነብን በዛ መሰረት በነገራችን ላይ 85% ጥንቅቅ ብሎ የተጠናቀቁት የፊሶን ሪል ስቴት የመኖሪያ መንደሮች በሽያጭ ላይ ናቸው። ጥቂት ቀርተዋል። አሁንም አንዱን የራሱ ያድርጉ። ፊሶን ሪል ስቴት ቤት ለሚገዙ ደንበኞቹ ፔመንት ፕላን ያመቻቸ ሲሆን በስድስት ጊዜ ክፍያ ክፍያችሁን መጨረስ ትችላላችሁ። 30% ዳውን ፔመንት በመጀመሪያው ክፍያ ለሚከፍሉ 5% ፊሶን ሪል ስቴት ቅናሽ አዘጋጅቷል። እንዲሁም 100% ለሚከፍሉ ደግሞ 10% ቅናሽ ማዘጋጀቱን ሲገልጽ በደስታ ነው። እናቶቻችሁን የምትወዱ የእናቶቻችሁ ፍቅር ውለታ ያለባችሁ ሁሉ ኮመንት ላይ እናቶቻችሁን ማወደስ ትችላላችሁ። ቅድም መነሻ አድርገን መጀመሪያ እንደተነሳ ነው የሶስቱም ግድግዳ ላይ የሚኖረው ቀለም ቅብ መስፈርቶቹ ጥራት፣ ፍጥነትና የተሰጣቸውን ቀለም በአግባቡ መጠቀም ሲሆን አሁን ባየነው ምልከታ ደግሞ ከሶስቱ ግድግዳ አንደኛ ደረጃ ብዬ የሰጠሁት ይሄ ነው። የተሰጠውን ቀለም በትክክል ኢፌክቲቭሊ ሁሉም ቦታ ላይ እኩል የሆነ ቶን ወይም እኩል የሆነ ሽፋን እንዲኖረው ተደርጎ የተሰራ ነው። ሁለተኛ ነገር ደግሞ ብክነት የለውም። ኦልሞስት ጥንቃቄም እንደምናየው እዛ ጋም መስመር አስምረን በሰጠናቸው ልክ ጥንቃቄውን ጠብቀው ሰርተውታል። ከፍጥነት አኳያ ደግሞ ከሄድን ያኛው መጀመሪያ ላይ ያየ ነው በጣም ፈጣን ተደርጎ የተሰራ ቢሆንም ግን ጥራቱ እንደምንጠብቀውና እንደምንፈልገው አይደለም። የተሰጠውን ቀለም ኦልሞስት የማይሸፍን ከተሰጠው ቀለም አንደር የሆነ ኳሊቲ ነው ማለት ነው። እንደምናየው ብዙ ክፍት የሆኑ ግድግዳዎች አሉት። ከሰጠነውም እላፊ ሆኖ ይወጣል፣ ወደ ሲሊንጉም የተነካኩ አሉና ይሄኛውን ሶስተኛ ደረጃ ይሆናል ማለት ነው። መሀል ላይ ያለው ሁለተኛ ደረጃ የምንለው ይሄኛው ፍጥነቱንም ለማከል ሞክረዋል፣ አሴም ታይም ኳሊቲውን ለመጠበቅ ሞክረዋል። ሰው ከላይ አካባቢ ላይ ጥሩ ሽፋን ሰጥተውት መጨረሻ አካባቢ ግን ክፍተትም አለ። እንደገናም ብዙ የተጨማለቁ ነገሮች ስላሉ ይሄንን በሁለተኛ ደረጃ እንሰጠዋለን። ሶስተኛ ላይ ያስቀመጥ ነው ዘለቃሽ ጥላይን ነው።
በሁለተኛ ላይ ያስቀምጥ ነው ሀገሬ ጌትነትን ነው። በአንደኝነት ላይ ያስቀምጥ ነው ሰላም ፈለቀን። በድጋሚ መልካም የእናቶች ቀን። እናቶቻችን ለሁላችንም አንደኞቻችን፣ አሸናፊዎቻችን፣ ጀግኖቻችን ናቸውና እናመሰግናለን። በቅድሚያ ይሄን እድል ስለተሰጠን በጣም አመሰግናለሁ። ሁለተኛ ደግሞ ፒሶን ሪል ስቴት በጣም ጥራት ላይ ያተኮረ ሪል ስቴት መሆኑ በጣም ደስ ብሎኛል። አይተናል፣ ዞረን ጎብኝተናል። በጣም ነው የሚያማምሩ ቤቶች። በጣም ደስ ብሎኛል። አመሰግናለሁ። እንኳን ለእናቶች ቀን አደረሳችሁ። አደረሰለ ለመላው እናቶች በሙሉ እንኳን አደረሳችሁ ላለሁ። በቅድሚያ እድሉ ስለሰጠን በጣም ነው የምናመሰግነው። በዚህ አጋጣሚ ያው ፒሶን ሪል ስቴት ትልቅ ሚና ነው እየተጫወተ ያለው በእናቶች ዙሪያ ላይ። የማበረታቻ ሽልማቱን በጣም ደስ ብሎኛል። እጅግ በጣም ነው ደስ ያለኝ። አመሰግናለሁ። መልካም የእናቶች ቀን። በጣም ነው የምናመሰግነው። ያው ደስ ብሎናል ይህ በመብቃታችን። በጣም ነው ደስ ያለን። ለእናቶች ቀን እንኳን በሰላም አደረሰን። እንኳን በሰላም አደረሳችሁ እናንተም። እግዚአብሔር ይስጥልን።